باب ولد منفس قدوسن عندهم لك آمين يتولد أشوب كريستوس በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ጸጋ ብዙ ምሕረት ብዙ በጎነት ያደረገላችሁ እግዚአብሔር ልጆች ሁላችሁ እንዲቆያችሁ ምሕረቱን ቸርነቱን ያበዛልን ያባቶቻችን አምላክ ደግሞ እኛም አምላክና ጌታ መስቀል ላይ ራሱን በመስጠቱ ራቁቱን በመሰቀሉ ምክንያት በሞት ፊት እሱ ተይዞ ሞቶ የኛ ንዳ ስለከፈለ የዳነ ህዝብ ያረገን ያመተ ሰላም ያመታል ምሕረት ልጆች አረገን ጌታችን ኢየሱስ ክርስቶስ ከሰማያዊ አባቱ ከመንፈስ ቅዱስ ጋር ተመሰገነ የተወደደ ይሁን። እንግዲህ የገና ዋዜማ ላይ ነው የምንገኘው። ዛሬ የመጨረሻውን ማሳሰቢያ በዚህ እጅ ቀን አሳስባለሁ። እንደ ሰባ ሰገል በሚለው የተባረከ ፕሮግራማችን የተሳተፋችሁ ያጋፔ ቤተሰቦችን ከልብ ነው እናመሰግናችሁ። ደግሞ ዛሬ ብቻ ዛሬ እና ነገ ስለሆነ የሚቀረን መሳተፍ የምትፈልጉ በየመንግስት ሆስፒታል ውስጥ ገብተን የተቸገሩትን ደህናናቶቻችንን ወላዳራሶችን እናቶቻችንን ለልጆቻቸው ለነሱ ንጹህ ስጦታ ይዘን ለመሄድ ነው ያሰብነው። የተሟላ ስጦታ እግዚአብሔር ፈቅድ። ስለዚህ በዚህ ፕሮግራም ላይ መካፈል የምትፈልጉ 0911438 ስልኬ ላይ በዋትስአፕ ቫይበር ቴሌግራም ላይ ያለው እግዚአብሔር እናንተ ልጆቻችሁን ሁሉ ይባርክ። የዚህን ፕሮግራም አካል ሆናችሁ እንደሰባሰገል በመንፈስ ከወደናታችን ወደ መብታችን ወደ ጻኑ ወደ ኢየሱስ ክርስቶስ ይሄዳችሁ በገንዘባችሁ በተላዩ ቁሳቁሶች ያገዛችሁን ሁሉ እናንተንና ቤታችሁን ይባርክ። ይልደቱ በረከት በቤታችሁ ይሙላ። ውጤቱን አሳውቃችኋለሁ። እግዚአብሔር ከእናንተ ጋር ይሁን። የእግዚአብሔር ቃል ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ይላል ሮሜ 12 18 ላይ። ክርስቶስን እንደለበሰ ሰው ክርስቶስን እንደሚያክሰው ጌታ ኢየሱስ ክርስቶስ ይቃወሙት ይጠሉት ይከታተሉት ይፈተኑት ነበር እንጂ ማንንም በክፉ ሳይፈተን ማንንም ሳይቃወም የማንንም ገበና ሳይወጣ ማንንም ሳያማ በማንም ሳይፈርድ ነው አስተምሮ ወደ መስቀል ሄደው እና ሲመለስም ደግሞ ሊፈረድባቸው የሚገባቸው በመስቀሉ ቀን የካዱትን የተወቱን ሁሉ ሰዎች ሳይቀየም ማንንም ሳይወቅስ ካዳችን ብሎ ሳይወቅስ በፍቅር ወደ አባቱ ወደ አብ አድርጓል። እንግዲህ ጌታን የለበሱ ሰዎች ኑሯቸው እንደ ክርስቶስ ብቻ ከሁሉ ጋር በሰላም ከሁሉ ጋር ሲባል ከእስላሙም ከፕሮቴስታንቱም ከኤቲስቱም ከፓጋኑም ከኦርቶዶክስም ማህበረሰብ ጋር አንድ ላይ መሰላም በኖር ሃይማኖትን መንፈሳዊ ማንነታችንን ሳንሰጥ ግን አብረን በሰላም መኖር ከሁሉም ጋር ማለት ከትግስተኛው ጋር ከቁጡ ጋር ከነገረኛው ከመሰሪው ጋር በጣም የዋህና ቀን ከሆነው ጋር ሁሉ በሰላም መኖር ማለት ነው። እንግዲህ ከደግ ሰው ጋር በሰላም መኖር በጣም ቀላል ነው። ከቅን ሰው ጋር ተቃቅፎ መኖር ቀላል ነው። አስቸጋሪ ከሆኑ ሰዎች ጋር ግን እንድንኖር ደግሞ ልንገደድ እንችላለን። ከእነሱም ጋር በሰላም መኖር ይገባል። ከሁሉም ጋር በሰላም አንዳንድ ጊዜ ዝም ብለን ከውስጣችን ከምናመጣው መጥፎ ስሜት ልንነሳና አጠገባችን ያሉ ሰዎችን ልንቀየም ልንጣላ ፊት ልንነሳ እንችላለን። ወይ እኛ አይመጥነኝም ብለን የምናስበው ጎሳ ወይም ዘር ብሔር አካል ይሆናል አጠገባችን ያለው ፊት እንሰዋለን አብራለን ሆና አንፈልግም። ወይም ደግሞ በሀብቱ በመኑ ወይ በልጦን ሀብታም ሆኖ ይሆናል ወይም በጣም ዝቅ ብሎ ደግሞ ድሃ ሆኖ ይሆናል ከሱ ጋር መሆን አንፈልግም። በፖለቲካ አመለካከት ሜለይም የተለየ ሰው ሊሆን ይችላል ከኛ ከሱ ጋር መሆን አንፈልግም። ለመጣላት ሺህ አንድ ሺህ ምክንያት ይኖራል። ግን ቢቻለን ሁሉም ከሁሉም ጋር በሰላም መኖር የሰላም ማሰሪያ ክርስቶስ ኢየሱስ ነውና የለበስ ነው ልብስ ሰላምን እንድንስ እንድናስብ ሰላምን እንድናፈራ መንፈሱ ያደርገናል። ስለዚህ የሰላም ፍሬ እናፈራ እግዚአብሔር መንፈስ በውስጣችን የሚሰራ ሰዎች መሆን እንደሚገባን ነው ሐዋርያው ጳውሎስም ይነግራል። አንዳንዴ ግን አሁን ይህን ትምህርት ስንሰማ አስቸጋሪ ሰዎች ሊገጥሙ ይችላሉ።
ወይ ደግሞ የተጋጫማቸው የተጣላናቸው በክፉ ባህሪያቸው ከኛ በሚብስ ባህሪያቸው የሚጋጩን ሰዎች ይኖራሉ። እኛም ደግሞ ስሜታ ይሆነን እና ጥፋትና ችግርን ፈጥራለን። ብዙ ጊዜ መንፈሳዊ ይሆነንኛ በግጭት ወይም ካስቸጋሪ ሰዎች ወይም ከሚረብሹን ሰዎች ጋር ባለን ግንኙነት ችግሮቻችን መንፈታበት መንገድ ጥበብ የጎደለው መንገድ ይሆናል። አንዳንድ ችግር ተነጋግሮ መፍታት ይፈልጋል። ቶሎ ሳይሰፋ ነገሩ በጣም ሳይበረታ በእንጭጩ መግጨት ይችላል። ለምሳሌ ትዳር ላይ ነው ይችላል ችግሩ የሚፈጠረው። ትዳር ላይ የሚፈጠረው ችግር በእንጭጩ መግጨት ይገባል። ግን ችግር የለም ብለን እንተውና በኋላ በጣም ስለሰደደ ችግር ይሆነ ይመጣል። ወይ ዝም ብለን ተቆራርፈን የሆነ ጊዜ ሲበድል እንታረቃለን ብለን እንተዋለን። እንግዲህ ክርስቲያኖች ነን፣ ቂም ይዛችኋል ተጣልታችኋል እንዳንባል እንታረቃለን ችግር የለውም ብለን ነው የምናስበው። ግን ወራት ውስጥ እንኮራረፋለን ከተደራጋራችን ጋር ከወዳጆቻችን ጋር ከምንወዳቸው ጓደኞቻችን ጋር ለብዙ ጊዜ ተቆራፈን ተቀምጠን የሆነ ቀን ችግር ይፈታል ብለን እናስባለን። በጣም አደገኛው ነገር ነው። ጌታ ኢየሱስ ስለዛ ስለ ዘሪው ስለ ባለርሻው ሲናገር ስንዴ ዘርቶ ተኝተው ለሊት መጥቶ ጣላት እንግዳድ እንደዘራበት ሲበቅል አብሮ እንግዳዱም እንደበቀለ አስተምሮናል። ይሄ ተኝተን ሳለን የሚዘራብን ዘር አናስተውልም። መተኛት ማለት መኮራረፍ ሊሆን ይችላል። ችግርን በቀላሉ መፍታት ይችላል ብሎ አቅድሎ በጊዜው ነገሩን ሳያስተካክሉት ማለፍ ከሰው ጋር በሰላም ለመኖር የሚያስችሉ ጥቃቅን ጉዳዮችን ማስተካከል ትቶ ማለፍ ያ ችግር ግንድ እስኪሆን ድረስ ዛፍ እስኪሆን ድረስ እስኪበረታ ድረስ ጊዜ መስጠት የብዙ ክርስቲያኖች መንፈሳዊ ክርስቲያኖች ችግር ነው። ነገርን ቀላል አድርጎ ማየት ወይም እንታረቃለን ማለት አክሮፎ መቀጠልን እንደ ትልቅ ጊዜያዊ ስሜት ማስተካከያ አድርገን ስንወስድ ጠላት እንዴት እንደሚጠቀምበትና ችግርን ይፈጥር መቼም ሁላችሁም ታውቃላችሁ። እንደ ካህን በባልና በሚስቶች መካከል ችግር ተፈጥሮ ሽምግልና ብዙ የተቀመጨቃለሁ። በጣም ከባድ ሽምግልና ግን እስካሁን ከገጠመኝ ውስጥ ያየሁት ተኮራርፈው ወራት የሚያሳልፉ ሰዎችን ማስታረቅ ነው። 4-5-6-7 ወራትን የሚያሳልፉ ሰዎች ለምን ውስጣቸው ጣላት ዘርቶት ያመጣውን ክዳድ አለ። ሰው ሲኮራረፍ ነገር ነው የሚፈልገው። ግጭት ላይ ያተኩራል፣ ደካማ ጎን ላይ ያተኩራል። ይሄን የሚያደርገው ሊያናድደኝ ነው፣ ይሄን የምታደርገው ልታናድደኝ ነው ያለ ነገርን በመጥፎ እየተመለከተ ይከርማል። ማለት የበለጠ ጥላቻ፣ ድንዛዜና የሞተ ልብ ባለቤት እየሆነ ይመጣል። ከዛ ያንን ነገር ለማስተካከል ከባድ ሆኖ አይቼዋለሁ። መቼም በክርስቶስ ሁሉ ነገር ቢቻልም ግን ከባድ እንደሚሆን በጣም እንደሚያስቸግር ተረድቻለሁ። ስለዚህ ችግርን በጊዜ መፍታት ቶሎ ብሎ ማስተካከልን የመሰለ ነገር የለም። ብዙ ጊዜ እኛ መንፈሳዊ ሰዎች ክርስቲያኖች ሰላማችን ጠብቀን ከሁሉ ጋር በሰላም ግጭት እንኳን ቢገጥመን ግጭቶቻችን አስተካክለን ለመኖር እንዳንችል የሚያደርጉን አንዳንድ ደካማ ነገሮቻችንን ጠቀስ ጠቀስ አደርጋለሁ። የመጀመሪያው እኛ መንፈሳዊ የምንባለው ሰዎች ወይም እግዚአብሔርን የምናውቅ ሰዎች ሁሉንም ነገር መንፈሳዊ አድርገን እንመለከትና በነገሩ ላይ ጸልይበታል ብለን እንተዋለን። እና እየጸለይኩበት ነው ብለን ራሳችንን እናታልላለን። መጸለይ ተገቢ ነው፣ ግን መጸለይ ከተግባር ጋር፣ መጸለይ ከመታረቅ ጋር፣ ከመነጋገር ጋር፣ ነገሮችን ከማስተካከል ጋር ነው። ዝም ብሎ ችግሩን ከድኖ አስቀምጦ መጸለይ ምን ማለት ነው? እና መጸልይበታል እንላለን። ከዛ የተወሰነ ጊዜ ጸልይን እንረሳዋለን፣ ራሳችንን እንጠለፋለን መሀል ላይ ያው ችግሩን ስላልፈታነው ችግሩ ይጠልፈናል። ወይ የሆነ ነገር ይፈጠራል፣ ወይ ሰው ፊት ሲያማን እንሰማለን፣ ስታማን እንሰማለን። ከዛ ግጭቱን እንደገና እናሰፋዋለን። እንጸልያለን ያን ሰዎች በሌላ መንገድ ደግሞ እንደገና ጠብ ውስጥ ገብተን እንገኛለን። እና ችግር ለመፍታት እንጸልያለን ወደሚል ዋሻ ማፈግፈግ ይታይበናል። ይሄ አንድ ነገር ነው። መጸለይ ግን ተገቢ ነው። ምንጊዜም ቢሆን ችግር ሲፈጠር ችግር ለመፍታት መጸለይ ተገቢ ነው። ግን ጸሎት ከተግባር ጋር መታረቅ አለበት። ሁለተኛው እኔ ከማንም ጋር ችግር የለብኝም ምንለው ነገር አለ። ግን በደንብ ችግር አለብን። ተኮራፈናል፣ ሰው ያኩርፈናል፣ ያኩርፈናል፣ ሰላምታ አይሰጡንም፣
من الباتنيا سلام بيلون ده سيدنا إشلال جن نسوا سلام على لون أني كاتشكر إلهم مني كمان كاتشكر إلهم بنيم بلن ملسال سو من ده استاركان إنك فاتر من الله كمان من غاني شكر إلهم بنيم من الله جن كو سو تشادلنا ما نكوا بتاع بزونا غير قالين عليه سو تشام ياكو سوست أرتنيا وينيا كفيل سو تشام ياكو وينيا ما نكوا ስለዚህ አንድ ነገር ስለማናቀው ብቻ ችግር የለብን ማለት አይገባ ሰው ለምን ይናደዳል ዝም ብሎ ነው የሚናደደው ዝም ብሎ ነው የሚበሳጨው ዝም ብሎ ነው የሚያኮርፈው ምንድነው ምክንያቱ ለምንድነው ርቆን የሚሄደው ይሄን በደንብ ከማየት ይልቅ ችግሮችን ደበስበስ አድርጎ ነው ችግር የለብኝም በለን የማለፍ ነገር የኛ መንፈሳዊ ሰዎች እግዚአብሔር እና ሰዎች እንትን ችግር ነው እና ያንን ያንን ችግር መገላለጥ እንፈራለን ሳናቀው በዚህ ስሜት ውስጥ ምንድነው የሚታይብን መፍራት ነው ችግሩ ተነስቶ እንደገና ያን ችግር መጋፈጥ አንፈልግም አንዳንዴ ስስ ልብ ያለን ሰዎች ላይ ያለ ነገር ነው ሁን ይሄ እኔም እንዳንድ እንደዚያው እንደምላችሁ ሰው አይነት ባህሪ ያለኝ ጥላል ወድምና በጥል ውስጥ እንደገና ነገሩ እንዲመለስ ጉዳዩ እንዲነሳ ያለመፈልክ ስሜት ስለሚኖርኝ እንደኔ ሳፈገፍ ግራሴ ነው ያለው ከችግሩና ያ ደግሞ ችግር እየባሰ ሲመጣ ማየዋል እና መጋፈጥና መነጋገር ችግሮችን ለመፍታት ወደፊት መሄድ ሲገባ ማፈክፈክ በመንፈሳዊ ነገር ውስጥ ራስን መደበቅ በጣም ነው የሚታይብንና ነገሩን ችላ ብለን ለማለፍ እንሞክራለን ማለት ከማንም ጋር ችግር የለብን ብለን እናስባለን ለምን ይችላል እንደለው ደሞ ሶስተኛ ላይ የሚታይብ ለምን ይችላል እንደለው ምን ችግር አለ በቃ እንቶ ምን ያጣላናል መጣላት ምን ያስፈልገናል እንላለን ግን ተጣልተናል እኮ ከሰው ጋር ቢቻለን በሰላም መኖር እንደሚገባ ነው ወንጌል ይነግረናል ግን እንደዛ መሆን አልቻለም ሰውየው ማስቸግሮ ሊሆን ይችላል እኛም ደሞ መጥፎ ባህሪያችን ያን ሰው አስቸግሮ ሊሆን ይችላል ስለዚህ ቸግረናል ወይ ከዛ ሰው ጋር ተቀምጦ ነገሮችን ለመፍታት ከመሞከር ይልቅ ምን ሰጣቸው ደካማ ምክንያቶች አሉ ለምን በቃ እናቀለዋለን በቃ ትንሹን ነገር ለምን እናጋነነዋለን እንላለን ምንም ነገር በሰው ልጅ ልብ ውስጥ ቁጣ ሆኖ ቁጣው ላይ ጻይ ከገባ ችግሩ ትልቅ ነው ማለት ነው የጌታ ቃል በቁጣችሁ ላይ ጻይ አይግባ ይላል ተቆጡ ግን ኃጢአት አታድርጉ ይላል መቼም እንደ ሰው ተቆጡ የተፈጠረው ስሜታችንን አልከለከል ተቆጡ ግን ደግሞ ኃጢአት አይሆንባችሁ ቁጣችሁ ሰው የሚያጠቃ ይሁን ሰውን የሚያኮርፍ ወይም ሰውን እንዲያኮርፍ የሚያደርጋ ይሁን ማልሽን የሚጎዳ እንድትንዲያኮርፍ የሚገፋፋ ቤቱን ጥሎ እንዲሄድ የሚያደርግ ሚስትን እንድትተስፋ እንድትቆርጥ የሚያደርግ ውስጧ እንዲደክም እንድትሞት የሚያደርግ አይሁን ቁጣ ተቆጣ ግን ቁጣ እንደዛ አይሆን ነው ተቆጣ ሲባል ነው በየቀኑጩ ማለት አይደለም ድሮውን በሰላም መምራት ኢየሱስ ክርስቶስ በሰላም እንደሚያኖር በሰላም ማኖር አለም ሁሉ ጊዜም ቢሆን ምንም ችግር የለም ብለን ምንለው ነገር እኛ ጋር ብቻ ሊሆን ይችላል እዛ ጋር ግን ችግር ሊሆን ይችላል እና ጊዜያችንን ወስደን ከመናገር ይልቅ ነገሮችን ቀለል ለማድረግ የመንፈሳዊ ሰዎች ትልቁ ችግር ነው ሌላው አንዳንዶቻችን ደግሞ ራሳችንን ንጻ እናደርጋለን በተለይ እንደው እግዚአብሔር እናቃለን ምንል ሰዎች እግዚአብሔርን ቃል ምናቀሰውት ምናጠፋም አይመስልን እግዚአብሔር በአለም ላይ አንድ ቁጥር ስተት የሚባለው እግዚአብሔርን አቃለው ቃሉን አቃለው ግን አልሳሳትም ብለን ካቶሊካዊ ሐሳብ ማሰብ ነው ይቀጣርጉልኝ የካቶሊክ ፖፕ አይሳሳትም ብለው እንደሚያምኑ ካቶሊካዊ ምናስ አልሳሳትም ብለን ምናስበውኛ ማለት ነው እና ይሄ ተከከል አይደለም ሁሉ ጊዜም ቢሆን በየትኛውም ችግር ውስጥ ራሳችን ድርሻል ትላሮች ውስጥ ያላችሁ ሰዎች በቋድኞቻችሁ መካከል ጠብ ተዘርቶ የምትበሳጩ ሰዎች አስቸጋሪ ሰው ጋር የምንኖር ሰዎች በሁሉም ሁኔታ ውስጥ ግን እኛ ትንሽ ድርሻለን ምናልባትም ደግሞ ብዙም ሊሆን ይችላል ግን ራሳችንን ከችግሩ ነፃ እናወጣና
ተጠያቂ የምናረጋው ሌላውን ሰው ይሆናል ማለት አጥፈተና አሁን ለምሳሌ አዳምና ሔዋን ሰላም አጥተዋል በበሉት በለስ ምንድነው የተደረደጉት እሷ ነች ሰጣን ሰጠች ሴት ነች አበላችኝ አላዳ እሷ በባብ ነው ማለት ራሳቸውን ጥፋተኛ ከማድረግ ይልቅ ወደ ሌላ አታቸውን መቀሰር ፈልገው ነበር እና የመንፈሳዊ ሰዎች ችግር ምንድነው መንፈሳዊነታችን እንዳይነካብን የውስጥ ኩራታችን እንዳይነካብን ጉዳዩን ሌላ ሰው ላይ የማላከክና ቸል ብሎ ማለፍ ነገር አለና ችግሮቻችን ቶሎ ተስተካክሎ ተቋሽተው መስተካከለ አንዳንዶቻችን ደግሞ ሸሽተን እንወጣለን ከችግሮች ማለት በቃ ርቀ ምንም እንዳልተፈጠረ ዝግግግግግግግት አድርገን ስልኩን አጥፍተን ሰው ይወንንትን ብለን ችግሩ ግን በጣም በከፍተኛ ሁኔታ እንደሰተልሳት የተቀጣጠለ ነው እኛ ግን ስልካችን ዘጋክተን በአጠቃላይ ከዛ ችግር ጋር አያገናኝኝም ብለን እናስበው መስመር ላይ ሄደን እንቀጥላለን ያን ሰው ግን ሰዓት ይበላዋል ማለት ነው እና ይሄ ደግሞ አምላክን ያለመው እግዚአብሔርን ያለመፍራት ምን ችግረኝ ብሎ ማሰብ ሁኔታ ነው እና ችግርን ሁሌ በጸሎት መፍታት አንደኛው ነገር እንደ እግዚአብሔር ቃል መፍታት ሁለተኛው ነገር ሶስተኛው ነገር ከስሜት አይነት ነፃ ሆኖ መፍታት ሳይቆጡ ሳይናደዱ ተረጋግቶ መፍታት እንደዚሁም ደግሞ ችግርን ከሰው ጋር ሁሉ በሰላም እንደመኖር ተቀምጦ መደፍ ፊት ለፊት ተነጋግሮ መፍታት ተጋፍጦ መፍታት በቃ ሳይፈሩ የችግሩ አካል ነኝና ማስተካከል አለብኝ ብሎ አምኖ መጥቶ መፍታት የችግሩ አካል መሆናችን ሲነገር ደግሞ ተቀብሎ መፍታት አሁን እንደለው ከሰዎች ሁሉ ጋር በሰላም እንደነኖር አንዳንዴ ማስቸገር ሰዎች ሲገጥሙን ከነሱም ጋር ያደረን ነገር ለማስተካከል ያግዘናል እግዚአብሔር ባርካችሁ ይሰማናል በልቦናችን ይጻፍ የጌታችን ኢየሱስ ክርስቶስ መንፈስ ከመንፈሳችሁ ጋር ይሁን ያዳነን ክብር ምስጋና ይግባው የተወደደልን ጻኑ ክርስቶስ ደግሞ የወለደችን መቤታችን ምስጋና ያድረሳችሁ ቀሲስ አሸናፊ ክር ማርያም ነኝ ሰላም